ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንደምን አላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ ይላል። ለቻናሉ አዲስ ከሆናችሁ Subscribe ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናየው ስለ እንግዲህ Success Habit ወይም ደግሞ አንድ ሰው እንዴት ስኬታማ መሆን ይችላል ምን ምን ማዳበር አለበት በሚል ርዕስ ቀርበናል። እስከመጨረሻው አብራችሁን ቆዩ። ቪዲዮውን ላይክ አድርጋችሁ ጀምሩት እንደምትወዱት እርግጠኛ ነን። ውድ አድማጮቻችን 10 habits for success ወይም ወደ 10 የሚጠጉ ማዳበር የሚገባን habitsዎች አሉ ልማዶች ማለት ነው። በህይወታችን ምን ለመሆን successful ለመሆን ማለት ነው ስኬታማ ለመሆን ማዳበር የሚገቡን ነገሮች አሉ ማለት ነው። አጫጭር ናቸው። እነዚህን ደግሞ ሼር እናደርጋችኋለን ማለት ነው። እስከመጨረሻው አብራችሁን ቆዩ። እነዚህን 10 አጫጭር ሂደቶች ሲታዩ ቀላል ይመስላሉ፣ ግን በእያንዳንዳቸው ብንተገብራቸው በህይወታችን ትልቅ ለውጥ ማምጣት እንችላለን ማለት ነው። እንግዲህ ሰክሰስ ሲባል በሁሉም ነገር ነው። በንግድ ሊሆን ይችላል፣ በትምህርት ሊሆን ይችላል፣ በሀብት በተለያየ ዘርፍ ነው ሰክሰስፉል ሊሆን የምንችለው ማለት ነው። የመጀመሪያው አንድ ሰው ስኬታማ እንዲሆን አትሊስት ፕሌንቲ ኦፍ ስሊፕ ያ ማለት በቂ የሆነ እንቅልፍ ማግኘት አለበት ማለት ነው። ስለዚህ ብዙ ጊዜ ያልተረዳነው ነገር እንቅልፍ በጣም ጠቃሚ መሆኑን ነው። ጠቃሚ መሆኑን መረዳት አለብን። ብዙ ጊዜ እንቅልፍ የሚያጡ ሰዎች የአሳሰብ ሂደታቸው ነገሮችን ፕሮሰስ በጭንቅላታቸው ጋር ፕሮሰስ የማድረግ አቅማቸው እየቀነሰ ነው የሚመጣው እና ታገስ ኢሞሽን ፓርታቸውን እያጡ ነው የሚመጡት። መጨረሻም በጣም ለረጅም ጊዜ እንቅልፍ ምናጣ ከሆነ ባይዘው የአጭር ጊዜ እንቅልፍ ከሆነ በመተኛ ስናካክሰው እንችላለን። የረጅም ጊዜ እንቅልፍ ምናጣ ከሆነ ግን ወደ ሌላ ችግሮች ሊወስደን ይችላል። ለምሳሌ ወደ ድብርትና ሌላ ጤና የአእምሮ ችግር ሊያደርስብን ይችላል ማለት ነው። ስለዚህ ንቁና ቀልጣፋ የሆነ ጭንቅላት እንዲኖረን ከተፈለገ በቂ የሆነ እንቅልፍ ማግኘት አለብን ማለት ነው። ምን ያገናኘዋል እንቅልፍ መተኛትና ሰክሰስ ካላችሁ፣ ደግሞ አንድ ሰው ምንም ስራ ለመስራት በቂ እንቅልፍ ካገኘ ሰውነቱ ንቁና ለስራ ፍላጎት ይነሳሳል ማለት ነው። አንድ ሰው በደንብ እንቅልፍ ካላገኘ ሰውነቱ የመልፈስፈስ የድብርት ስሜት ምናምን ነው የሚሰማውና ስራ ቦታ ሲገባ ሁሉ እንደደበረው ነው የሚገባው። ማንኛውም ንግድም ቦታ ቢሆን ትምህርት ቦታም ቢሆን ኢቨን የመንግስትም ስራ ቢሆን በፍቅርና በንቃት ሊሰራው ላይችል ይችላል እና ስለዚህ ምን መሆን አለበት? በቂ እንቅልፍ ማግኘት አለበት አንድ ሰው ማለት ነው። ስለዚህ በቂ እንቅልፍ የምንለው እንግዲህ ከስድስት እስከ ዘጠኝ ሰዓት ባለው አንድ ሰው መተኛት አለበት ማለት ነው። ለምሳሌ ለማንበብ እንኳን አንድ ሰው በደንብ እንቅልፍ ሳያገኝ ሲያነብና በደንብ እንቅልፍን ተኝቶ ተነስቶ ሲያነብ እኩል አይደለም ጭንቅላቱ የመያዝ አቅሙና ፕሮሰስ የማድረግ አቅሙ። ስለዚህ እንቅልፍ በቂ እንቅልፍ መተኛት አለብን ማለት ነው። ሌላው ሁለተኛው ደግሞ ሰክሰስፉል ለመሆን ኢቲንግ ሄልዚ ነው። ጠቃሚ የሆኑ ነገሮችን መመገብ አለበት ወይም ደግሞ ጥሩ የምንላቸው ምግቦች መመገብ አለበት። እዚህ ጠቃሚ የምንላቸው ምንድን ናቸው ስንል የተመጣጠኑ ምግቦች ፖዚቲቭ ላይፍ ስታይል ወይም ደግሞ ሄልዚ ላይፍ ስታይል የሚባሉ አሉ። ይሄ ሄልዚ ላይፍ ስታይል የሚባሉት በቃ በተለይ ከምግብ ጋር ተያይዞ አትክልት ነገሮችን፣ ፍራፍሬ ነገሮችን፣ የተመጣጠነ ምግቦችን መመገብ አለበት አንድ ሰው ማለት ነው። ስለዚህ አንድ ሰው የተለያየና የተመጣጠነ ምግብ በሚመገብበት ጊዜ ምንድን ነው የሚሆነው? ሰውነቱ አስፈላጊ የሚባሉ ሚኔራሎች፣ ቪታሚኖችና የተለያዩ ሆርሞኖችን ሰውነቱ ማግኘት ይችላል ማለት ነው። ስለዚህ እነዚህ ቪታሚኖችን አገኘ ማለት ደግሞ ሰውነቱ በሚፈለገው መንገድ ሪስፖንድ ማድረግ ይችላል። የሰውነቱ ሴሎች ጤነኛማ ይሆናሉ ማለት ነው። ስለዚህ ኢቨንም ይሄ ጭንቅላትን አክቲቭ ከማድረግ ጋር ተያይዞ ጤነኛማ የሆኑ ምግቦችን መመገብ በጣም አስፈላጊ ነው ማለት ነው። ስለዚህ ይሄ ሁለተኛው ስኬታማ ሰዎች ሊሆንባቸው ከሚችሉባቸው ነገሮች አንዱ ይሄ ነው ማለት ነው። ስለዚህ ምግብ በጣም አስፈላጊውና ዋነኛው አካል ነው ማለት ነው። ያገኙትን ሳይሆን የተመጣጠነ ምግብ መመገብ አንድ ሰው ስኬታማ እንዲሆን ያግዘዋል ማለት ነው። ሶስተኛው አክቲቭ መሆን ነው። ስራ ገና ያላሉ ሰዎች መተኛት፣ ማብዛት፣ ቤት አለመውጣት ምናምን እና አሁን ዘመኑ ሞባይል ጋር ሶሻል ሚዲያ ላይ ነው የሚያሳልፈው፣ ቤት ላይ ነው አብዛኛውን ጊዜ ሰው የሚያሳልፈው እና ይሄ ኢንአክቲቭ ነው የሚባለው፣ ፓሲቭ ነው የምትሆኙት እና ሰውነታችን ደግሞ እንቅስቃሴ ይፈልጋል፣ አክቲቭ መሆን ያስፈልጋል። እና ለምሳሌ ሰውነታችን የተወሰነ እንቅስቃሴ ያስፈልገዋል። ፊዚካል ኤክሰርሳይዝ እንኳን መስራት ባንችል ግን አክቲቭ መሆን አለብን። ወደ ስራ ቦታ፣ ወደ ምናምን፣ ወደ ውጭ ወደ መንቀሳቀስ አለብን። በምንንቀሳቀስበት ጊዜ ሰውነታችን በጣም አክቲቭ እና ለሚፈለጉ ነገሮች ዝግጁ መሆን ይጀምራል ማለት ነው። ይሄ ነው ሶስተኛው አክቲቭ መሆን ነው። ደላ ለመሆን ነው መተኛት ማብዛት፣ መቀመጥ ማብዛት የበለጠ ሰውነታችን እየገደለው ነው የሚመጣው ማለት ነው። ሌላው ጎይንግ አውትሳይድ ነው። ይህ ማለት መንቀሳቀስ፣ መዝናናት፣
ወጣ ማለት የፀሐይ ብርሃን ማግኘት ቪታሚን ዲ ማግኘት ያስፈልጋል። የፀሐይ ብርሃን ማግኘት በጣም አስፈልጊ ነው ማለት ነው። አንዳንድ ሰዎች ከቤት ከመሳለፋቸው የተነሳ ፀሐይ ሳገኛቸው ውሎ የሚያድር ሰዎች ይኖራሉና ይሄ ማለት ምንድነው? የፀሐይ ብርሃን ማግኘት አስፈልጊ ነው። የጧት የፀሐይ ብርሃን ማግኘት አስፈልጊ ነው። መንቀሳቀስ ያስፈልጋል ነው። አምስተኛው ሜዲቴሽን ነው። ሜዲቴሽን ማለት አንድ ሰው ከራሱ ጋር መግባባት መቻል አለበት ነው። ስለዚህ አንድ ሰው ስራውን ጨርሶ ቁጭ በሚልበት ጊዜ ራሱን ከራሱ ጋር መነጋገር መቻል አለበት። ዛሬ የምንሰራው ምን ተገበር፣ የትኞቹ ናቸው ኔጌቲቭ ሳይዶች፣ የትኞቹ ነው ፖዚቲቭ ሳይዶች፣ የትኛውን ላሻሽል፣ የትኛውን ልተው የሚለውን ነገር መገምገም መቻል አለበት። ከራሱ ጋር መግባባት መቻል አለበት። ከራሱ ጋር ጭንቅላቱ ጋር ብዙ ነገሮችን ትሬን ባረገ ቁጥር ጭንቅላቱም ዲቨሎፕ እያደረገ እሱም የደስተኝነት ስሜት እየተሰማው ይመጣል ማለት ነው። ስለዚህ ሜዲቴሽን ሌላኛው አክቲቪቲ ነው። ስድስተኛው የሚሆነው አክሴፕቲንግ ፌለር ነው። አክሴፕቲንግ ፌለር ስንል ምንድነው? ድክመትን መቀበል፣ ውድቀትን አምኖ መቀበል ማለት ነው። አንዳንድ ሰዎች እንደምታውቁት የመጀመሪያው ነገር አንድ ነገር ለመጀመር ከሚያስቸግራቸው ነገር አንዱ ምንድነው? እወድቃለሁ ብሎ መፍራት ነው። ለምሳሌ ንግድ ከሆነ ከስራለሁ ብሎ ማሰብ፣ ትምህርት ከሆነ እወድቃለሁ ብሎ ማሰብ፣ ክላስ ደግማለሁ ብሎ ማሰብ፣ የሆነ ነገር ከሆነ እሸነፋለሁ ብሎ ማሰብ፣ ጨረታም ከሆነ እሸነፋለሁ ብሎ ማሰብ እና በተለያየ አጋጣሚ ኔጌቲቭ ኔጌቲቭን በማሰብ ጭራሽ ሳይጀምሩት ይቀራሉ ማለት ነው። ጭራሹኑ ማለት ነው። ድፍረቱ ኑሮን ጀመር ነው። ከጀመር ነው በኋላ ደግሞ ውድቀት ሊያጋጥመን ይችላል። መጀመሪያም ውድቀት እንዳለ አምነን የምንጀምረው፣ ከተጀመረ በኋላ ደግሞ ፌለሪቲን አክሴፕት ማድረግ መቻል አለብን። ለምሳሌ አንድ ሰው የሆነ ችግር ቢያጋጥመው ወይም የሆነ ከሚፈልገው ነገር ሳይደርስ ቀረ እንበል፣ ያን አምኖ መቀበል አለበት ማለት ነው። አዎ ይሄ ችግሬ ነው፣ በዚህ ምክንያት ውስጠቱም በዚህ ምክንያት እሻሻላለሁ፣ አስተካክላለሁ ብሎ ማመን አለበት ማለት ነው። ግን ፌለሪቲያችን ወይም ውድቀታችን ማናምንበት ከሆነ ግን ወደሚቀጥለው ስቴጅ ማለፍ አንችልም። በቃ ሰብረን ነው የምንቀረው ማለት ነው። ውድቀቶችን አምኖ መቀበል፣ ስህተቶችን ስተስንሰራ ያን አምኖ መቀበል ያስፈልጋል ማለት ነው። ሌላኛው አስኪንግ ፎር ሄልፕ ነው። ብዙ ጊዜ ሰዎች በቃ ሰው ብንጠይቅሳ እንዲህ ብንባልሳ እንዲህ ብንበልሳ ባይነግሩና አንድ ሰው እርዳታ ከፈለገ ዳይሬክት መጠየቅ ነው። አንኳኩ ይከፈትላቸዋል እንደሚባለው ሁሉ ጥያቄ መጠየቅ ያስፈላጊ ነው። የሆነ ሰው ከቸገረው በዚህ ችግር ላይ እገዛ መጠየቅ አለበት ከሌላ ሰው። የሆነ ነገር መንገዱ ከጠፋው ያን የሚያውቅ ሰው ሄዶ መጠየቅ አለበት ማለት ያልጠየቀ መልስ አያገኝም። ስለዚህ ሁሌም ችግር በሚያጋጥመን ጊዜ ወይም ደግሞ የሆነ ችግር የሆነ መፍትሄ በፈለግን ጊዜ እርዳታ መጠየቅ አለብን ማለት ነው። ራስ መኮፈስ እንደዚህ እኔ ሰነፋላለሁ እንዲህ አያስፈልግም። ሲጀመር የሚጠይቁ ሰዎች አዋቂዎች ናቸው። ስለዚህ እንደዚህ እንደሆነ ስለሚታወቅ ማንም ሰው ሊገመግም አይችልም። ስለዚህ ማንኛውም እርዳታ በሚያስፈልግበት ጊዜ መጠየቅ ያስፈልጋል። መጠየቅ የትልቅነት ባህሪ ነው ማለት ነው። ይሄ አንዱ ነገር ነው ማለት ነው። ሌላው ስምንተኛው ባህሪ ሉዚንግ ኢጎ ነው። እንግዲህ ኢጎ ማለት በጣም መጥፎ ባህሪ ነው። የሆነ ራስ ወዳድነት አይነት ባህሪን ራስን ወይም ከፍከፍ አርጎ ማየት ወይም ዝቅ አርጎ ማየት ወይም ራስ ወዳድ መሆን እንዲህ አይነቶች ከኢጎ ጋር ይያያዛሉ ማለት ነው። እነዚህን ነገሮች ምን ማድረግ ነው መተው ይጠበቅብናል ማለት ነው። የሆነ ሰዎች ሰክሰስፉል ሲሆኑ ካየህ በለጡኝ የሚል ስሜት ነው ኢጎ ማለት እንግዲህ። እና ያን ስሜት ትቶ ማንጨብጨብ መቻል አለብን። ያንተ ደግሞ ነገ ይመጣል። ስለዚህ ዛሬ ላይ አንድ ሰው አንተ የሆነ ሰው አንደኛ ወጦ ሁለተኛ ብትወጣ ልትከፋ ይገባል። አንደኛ ለወጣው ሰው ልታንጨብጭብለት ይገባል። ነገ ደግሞ ያንተ ተራ ይመጣል ማለት ነው። ስለዚህ በሆነ ኳሊቲ አንተን በልጠዋል። ያን አክሴፕት ማድረግ መቻል አለብ ማለት ነው። በስተትም ይብለጥህ፣ ግን አንተ የተሻልክ እንደሆንክ በማሰብ ለሰዎችም ሞራል መስጠት መቻል አለብን ማለት ነው። ስለዚህ ሰዎቹ ሲያድጉ፣ ሰዎቹ ትልቅ ቦታ ሲደርሱ፣ ሰዎቹ ሲሻሻሉ ደስተኛ ልትሆን ይገባል። በሰዎች ትልቅ ቦታ መድረስ ደስተኛ ልትሆን ነው የሚገባ። አትሊስት እንኳን ደስተኝነቱ ቢቀር ሊከፋ ግን አይገባም። አንዳንድ ሰዎች የእነሱ ትልቅ ቦታ መድረስ አለመድረስ አሳስባቸውም፣ የሌላ ሰዎች ማደግ ግን ያሳስባቸዋል። እና እንዲህ አይነት ባህሪን መተው አለብን። እና ብዙ ጊዜ አይታችሁ ከሆነ ትልቅ ቦታ ላይ ያሉ በሀብት ሊሆን ይችላል፣ በመሪነት ቦታ ላይ ሊሆን ይችላል፣ ትልቅ ቦታ ያላቸው አመለካከታቸው ፖዘቲቭ ነው። ፖዘቲቭ ማለት ሰዎች እንዲያድጉ ይፈልጋሉ፣ ሰው መርዳት ይፈልጋሉ። ፖዘቲቭ እንዲሁም ከእነሱ ይልቅ ሰዎችን እንዲያድጉ ነው የሚፈልጉት። ፖዘቲቭ አመለካከት ነው ያላቸው ማለት ነው። ስለዚህ ይህን ማስወገድ አለብን። ዘጠነኛው ሪሙቪንግ ቶክሲክ ፍሬንድስ ነው። ይህ ምንድን ነው? በጣም ቶክሲክ እንግዲህ ስሙ ቃል ቶክሲክ ማለት መርዛማ እንደማለት ነው። እንግዲህ መርዛማ የሆኑ ጓደኞቻችን ማስወገድ አለብን። ይዘን መጓዝ የለብንም። ከመርዝ ጋር አብሮ መኖር ከባድ ነው። ስለዚህ አሲድ እንግዲህ ሰልፈሪክ አሲድ ወይም ሃይድሮክሎሪክ አሲድ ከአልጋ አካባቢ ያስቀምጠህ የምትኖር ከሆነ ሁሌ የምትኖረው በስጋት ነው። ያም ስጋት አይቀርልም። አንድ ቀን ወይ የታሸገበት ብልቄት ቢሰበር ይነካሃል፣ ያቃጥልሃል ማለት ነው። ስጋቱም አይቀርም፣ አንድ ቀን ይጎዳሃል ማለት ነው። ስለዚህ ባይዘወይ ትልቅ ቦታ ሰክሰስፉል
በጣም ስኬታማ የደረሱ ሰዎች የታቸዋቸው ከሆነ የጓደኛ ጋጋታ የላቸው። በጣም የተወሰነ ሊሚትድ የሆነ ጓደኛ ነው ያላቸው። በጣም እንትን ያለ ማለት ነው የሆነ አንድ ወይ ሁለት ሶስት የሚባሉ ጓደኛ ነው ያላቸው እንጂ ይሄ በግሩፕ አይነት ባህሪ የላቸውም። በግሩፕ የማመን፣ በግሩፕ የመጓዝ፣ በግሩፕ የመብላት፣ በግሩፕ የመጠጣት አይነት ስሜት የላቸውም። ሲጀመር ጓደኛ ለማብዛት የበሳልነትና የሰክሰስፉል ወይም ደግሞ የስኬታማ ሰዎች ባህሪ ነው። ግን እንበልና አንድም ሁለትም ሶስትም ጓደኛ ይኖረን እንበል፣ አንድም ሁለትም ሶስትም ጓደኛ ኑሮን ከነዛም ውስጥም ከአንድም ከሁለትም ከሶስትም ጓደኛዎች ውስጥም ስናያቸው መርዛማ አይነት ባህሪ ካላቸው ነገ ዛሬ ሳንል መራቅ ነው። መጎዳዳት ምናምን አይደለም፣ መራቅ በቃ። የራስን ህይወት መኖር፣ እሱም የራሱን ህይወት ይኖር፣ መለያየት ነው መሆን ያለበት እንጂ መርዛማ ጓደኛ ጋር መዞር ከሆነ አይደለም ስኬታማነትን ህይወትንም ስጋ አደጋ ነው የሚሆነው። አይታችሁ ከሆነ ብዙ ጊዜ በተፈጥሯቸው ካደጉበት ቤተሰብ ሊሆን ይችላል፣ ዋቴቨር እድገታቸው በሙሉ አነጋገራቸው ምናምን ቶክሲክ የሆኑ ሰዎች አሉ። ለምሳሌ ከፖዚቲቭ ከቀና ነገሮች ይልቅ ኔጌቲቭ የሆነ ነገር የሚያሳስባቸው፣ ለምሳሌ እነግድ ስትለው ስለ ኪሳራ ያወራሃል፣ የሆነ ነገር እንስራ ስትለው ስለ ነገ የሆነ ነገር ይነግርሃል። ስለ ፖለቲካ ምጦ እንዲህ ትገደላል ወይ እንደዚህ ይላል፣ የሆነ ነገር ስራስራው እንደዚህ ይላል። ኦልዌይስ በትንሽ ነገር ከመጀመር ይልቅ ኔጌቲቭ የሚያመጣ ሰው፣ በሰዎች ላይ የሚቀና ሰው፣ ለምሳሌ በአንተ የሚቀና ከሆነ በንግድህ፣ በትምህርትህ፣ በሆነ ነገር ሊሆን ይችላል። ያንተ ትልቅ ቦታ መሆን አንተ ከእርሱ የተሻልክ መሆንን የሚያንገበግበው ከሆነ ከንግግር ጀምሮ ከድርጊቱ ጀምሮ የቅናተኝነት ስሜት፣ የመጠፋፋት ስሜት፣ የተንኮለኝነት ስሜት እና የኔጌቲቭነት ስሜት ካለው ሁሌም ባይዘወይ ኮንታጅስ ነው። ይሄ ኔጌቲቭ ቃላቶች፣ ኔጌቲቭ ነገሮች ኮንታጅስ ነው፣ ይሻገራሉ። ባይዘወይ በጣም ትልቅ ተጽዕኖ አላቸው። አንድ ሰው መጥቶ ለምሳሌ መርጦ ከሰውነት ውስጥ መርጦ አሁን አንድ ሰው የሆነ ሁሉ ነገሩ የሚያምሩ ነው፣ አይኑ የሆነ ችግር ኑሮበት አንተ እኮ አይነ እንዲህ ነው ቢል ሁሌም ስለ አይነ ችግር እንድታስብ ነው የሚያደርግ። ስንት ጥሩ ነገር፣ ስንት ቆንጆ ውበት ተሰጥቶ በሆነች ነገር ያችን ነቅሶ ቢነግርህ ሁሌም በቃ በዛች ነገር እንዳፈርክ እንድትኖር ነው የሚያደርግ። ኮንታጅስ ነው በጣም ንግግርህ። እኮ አንተ እንዲህ ችግር አለበት አንተ እኮ አስበው አታውቅም። ንግግርህ ችግር እንዳለበት አስበው ላታውቅ ትችላለህ። በኮንፊደንስ የምትናገር ትሆን ይችላል፣ ግን አንተ እኮ ስትናገር እንደዚህ ነህ ቢልህ እዛ በኋላ ስትናገር በሙሉ የምታፍር አይነት ሰው ነው ነው። እና የምንናገራቸው ኔጌቲቭ ና ፖዘቲቭ ቃላቶች ወሳኝነት አለ በህይወታችን። እና እነዚህ ኔጌቲቭ የሆኑ ሰዎች ለስኬታችሁ ችግር ያመጣሉ ብላችሁ የምታስባቸውን ሰዎች በጊዜ መፋታት ያስፈልጋል ማለት ነው። እዚህ ላይ በጣም ቶክሲክ ፍሬንድ የሚለው መርዛማ ጓደኞች ወይም ደግሞ ይሄ መጥፎ ጓደኞች የሚለው ነገር በጣም ወሳኝ ነው። ማንኛውም ሰው የሚውልበትን ጓደኞች ነው የሚመስለው። ና አላስፈላጊውን ሰዎችን መራቅ ነው ያለብን። ይበልጥ ግን ለስኬታማ የሚያገለግ የሚረዱንን ሰዎች መቅረብ። ለምሳሌ አሁን ፒኤችዲ እየተማርን ከሆነ የፒኤችዲ ሰዎችን ወይም ደግሞ ከፒኤችዲ ከፍ ያሉ ሰዎችን ወይም ደግሞ ከትምህርታችን ጋር ሊያግዙ ነው የሚችሉ ሀልፕ ደውለን ልንጠይቃቸው የምንችል እርዳታ የምንጠይቃቸው ልጆች ሰዎችን መቅረብ ያስፈልጋል። ከስኬት ሊረዱ ነው የሚችሉ ሰዎችን መቅረብ ያስፈልጋል። ከነዛም ውስጥ ደግሞ ቶክሲክ ውስጥ በአጋጣሚ ካጋጠማችሁ መራቅ፣ ጥሩ ሰው ከሆነ ደግሞ ቀጣይነት ማጥበቅ ያስፈልጋል ማለት ነው። የመጨረሻው እንግዲህ ኮንሲስተንሲ ነው፣ የቀጣይነት ማለት ነው። እንግዲህ ምንም ነገር ስንጀምር መጀመሪያ ልናምንበት ይገባል። ካመንበት ደግሞ መጨረስ አለብን። ስለዚህ ቀጣይነት ከሌለው ማንኛውም ሰው ስኬታማ ሊሆን አይችልም። ብዙ መሪዎች አይታችሁ ከሆነ ከአምስትም ከስድስትም ከአስርም ጊዜ በላይ ወድቀዋል፣ አትፈለጉም ተብለዋል፣ ሞራላቸው ተነክቶ ነው እዛ በኋላ ለሌላ ጊዜ ተወዳድረው ማሸነፍ የሚችሉት ማለት ነው። ስለዚህ ንግድም ስትሄዱ ብዙ ጊዜ ሀብታም የሆኑ ሰዎች ታስረዋል፣ ከስረዋል፣ ብዙ ነገሮችን ያሳልፏቸዋል። ኮንሲስተንሲ ማለት ምንም ችግር ያጋጥመን ምን በነገሩ ላይ መቀጠል ማለት ነው። ያን ነገር የወደቅነንም ቢሆን መሞከር መጨረሻ ላይ ሰክሰስፉል እንሆናለን። ግን ለምሳሌ ትምህርት እማራለሁ ብለን ትምህርት ጀምረን ስምንት ብናቋርጥ ወይም አስር ብናቋርጥ ሰውት እንግዲህ አስር አመት ያክል አቃጥለን እዛ በኋላ በትምህርቱም አልወነም። እንደገና ደግሞ ወደ ንግዱም ሆነ ስንገባ ደግሞ አዲስ ነው የምንሆነው ወደዛ ነገር። ስለዚህ ደግሞ ንግድ ደግሞ ሁለት ወር ሶስት ወር ነግደን ደግሞ አቋርጠን ደግሞ ሹፌር ብንሆን በብዙ ነገር ምንድነው እስኪላችን እንዲወልብ አይሆንም። ለብዙ አመት ያዳበርከውን እውቀትና ችሎታ ስኪልህን ትተህ ወደ አዲስ ነገር መግባት ስኬታማ እንድትሆን ህይወት በሙሉ እንደተበረዘ ነው የሚቀረው ማለት ነው። ስለዚህ ስኬታማ እንድንሆን ከተፈለገ ቀጣይነት ያለው ስራ አለማቋረጥ፣ ለረጅም ጊዜ መደጋገም ያስፈልጋል ማለት ነው። እንግዲህ አስሩ ልምድ ማድረግ ያለብን እነዚህ ናቸው። ውድ አድማጮቻችን፣ ዛሬ ይዘንላችሁ የቀረብነው ርዕሶች ይሄን ይመስላል። ይሄ መረጃ ለተለያየ ሰው ተደራሽ እንዲሆን ሼር፣ ላይክ፣ ኮመንት፣ ሰብስክራይብ ማድረጋችሁን አትርሱ። አዲስ ከሆናችሁ ሰብስክራይብ በማድረግ የዚህ ቻናል አባል ሁኑ። የሰብስክራ
$5 በመጫን ኖቲፊኬሽን እንዲደርሳችሁ ማድረግ ቻላችሁ። ስለአዳመጣችሁን ከልብ ያመሰግናለሁ። በሌላ ፕሮግራም እስክንገናኝ በሰላም ቆዩልን።